ብዙ ጊዜ ኢሜል ስንከፍት አንዳንድ ስልክ ይጠይቃናል አንዳንድ ደግሞ ስልክ አይጠይቀንም ስለዚህ ግዴታ ደግሞ ዩቲዩብ ላይ ተከፋይ ለመሆን ሞኔታይዝድ ለመሆን በስልካችን ቬሪፋይ ማድረግ አለብን ማለት ነው ስለዚህ እናንተ ዩቲዩብ ቻናል ወይም ደግሞ ኢሜላችሁ ማለት ነው ዩቲዩብ ቻናል በኢሜል ስለሆነ የሚሰራው ቬሪፋይድ ነው አይደለም የሚለውን ቼክ ለማድረግ መጀመሪያ ክሮም ላይ ተገባላችሁ ፈልጋችሁት ብራውዘር ላይ ተገባላችሁ እኔ ክሮም ላይ ገባሁ ክሮም ላይ ከገባሁ በኋላ ሰርች ማድረጊያው ላይ m.youtube.com ብላችሁ ልጽፉት m.youtube.com ብላችሁ ልጽፉት እንደዚህ ይመጣላችሁ ማለት ነው ስለዚህ በደንብ እንዲታይን መጀመሪያ ዴስክቶፕ ሞድ እናደርጋለን ስለዚህ እዚህ ጋር 3 ነጥብ ተዋናካና ወደታች ወረድ ብላችሁ እዚህ ጋር ዴስክቶፕ ሳይት የምትለውን አንዴ ቴክ አድርጋላችሁ ማለት ነው ስለዚህ አሁን እዚህ ጋር ልክ ኮምፒውተር ላይ እንዳለው ያሳየናል ማለት ነው ስለዚህ እዚህ ጋር የፕሮፋይል ምልክታችሁን አንዴ ከነካችሁ በኋላ ወደታች ወረድ ስትሉ ሴቲንግ ትራለች እንደምታዩት እዚህ ጋር ሶን አንዴ ክሊክ እናደርጋለን ሶን ክሊክ አድርገን ከገባን በኋላ ወደዚህ ፔጅ ይመጣልና ያመጣናል ማለት ነው ስለዚህ እዚህ ጋር እንደምታዩት እዚህ ጋር እንደምታዩት your change your google account setting ይላል ሶን አንዴ ክሊክ እናደርጋለን ማለት ነው እዚህ ጋር መጀመሪያ ላይ ያለችው ሶን አንዴ ከነካን በኋላ ወደቀጣይ ወደ ቀጣይ ፔጅ ይወስደናል ማለት ነው ስለዚህ እዚህ ጋር እንደምታዩት ሆም እንደምትላለች እዚህ ጋር እሱ ላይ መሆኑን እርግጠኛ ከሆናችሁ በኋላ እዚህ ጋር መጣችሁ ማለት ነው protect your account እንትረን ሶን አንዴ እንነካለን ማለት ነው ሶን አንዴ ከነካን በኋላ እንደምታዩት እዚህ ጋር የተዘረዘሩ ነገሮች አሉ ከነዛ ውስጥ ፎን ነምበር አዲላል እዚህ ጋር እንደምታዩት ፎን ነምበር አዲላል ስለዚህ ይሄ ቻናል ስልክ ቁጥር የለውም ማለት ነው ስለዚህ ስልክ ግዴታ ማስገባት ይኖርብናል ማለት ነው ስለዚህ እዚህ ጋር እንደምታዩት የሆነች ቀስታለች እሷን ነካ ስታደርጉ እንደዚህ ይመጣላችኋል ወይም ደግሞ ማለት ነው ወደ ኋላ ትመለሱና ፐርሰናል ኢንፎ ትላለች እዚህ ጋር ማለት ከተዘረዘሩት ውስጥ እሷን አንዴ ከነካችሁ በኋላ ብዙ ዝርዝሮች ይመጣላችኋል ከነዛውት እዚህ ጋር ፎን የሚለው ምንም ባዶ ከሆነ ስልክ ካላስገባችሁ እንደዚህ ነው የሚሆነው ስልክ ካስገባችሁ ከሆነ ስልክ ቁጥሩን እዚህ ጋር አስቀምጥላችኋል ማለት ነው ስለዚህ አሁን ስልክ ይሄ የለውም እንደምታዩት ስለዚህ አድ ማድረግ ነውና ስለዚህ እንደቀደሙ ሆም ላይ ከገባን በኋላ እዚህ ጋር ሆም ላይ ገባችሁ በኋላ እንደቀደሙ ፕሮቴክት ዩር አካውንት እንትለውን አንዴ ከካችሁ በኋላ እዚህ ጋር እንደምታዩት ፎን ነምበር አድ ይላል ሶን አንዴ ክሊክ አደረጋችሁ በኋላ እዚህ ጋር ግን መጠንቀቅ ያለባችሁ አሁን የምታስገቡት ስልክ ቁጥር እናንተ ጋር ከሌለ ዴታ ቬሪፊኬሽን ኮድ ስለሚያስፈልጋችሁ እናንተ ጋር ያለ ስልክ መሆን አለበት ማለት ነው ጫገር ላላችሁ አሁን የኢትዮጵያ ስልክ ማስገባት ከፈልጋችሁ ግዴታ ኢትዮጵያ ውስጥ የምትጠቁ ስም መኖር አለበት ማለት ነው ስለዚህ ቬሪፊኬሽን ኮድ ስለሚያስፈልገው ማለት ነው ስለዚህ አሁን እዚህ ጋር ኢሜይላችንን እንድናስገባ ይጠይቀናል እዚህ ጋር ፓስወርድ ይጠይቀናል ፓስወርዳችንን ካስገባን በኋላ ወደሚቀጥለው ፔጅ ይወስደናል ማለት ነው እንደነገርኳችሁ የምታስገቡት ስልክ ቁጥር ከውጭ ሀገር ካላችሁ የኢትዮጵያ ከሆነ የምትፈልጉት ግዴታ ሰው ያስፈልጋችኋል ማለት ነው እዚህ ጋር ደምተዝ አመቶልናል ሀገራችሁ እዚህ ጋር ራሱ ዲቴክት አድርጎ አመቶን ኢትዮጵያ ስለሉ ማለት ነው ስለዚህ ኢትዮጵያ ከፈልጋችሁ ፕሮፋይልችን የባንዲራ ምልክት ነክታችሁ ያላችሁበትን ሀገር ትመርጣላችሁ ማለት ነው ስለዚህ እዚህ ጋር የምታስገብቱን ስልክ ትክክለኛ የሚሰራ ስልክ ታስገባላችሁ ማለት ነው ቬሪፊኬሽን ኮድ 6 ዲጂት ያስፈልጋል እሱን ታስገባላችሁ ነው የሚላችሁ እዚህ ጋር ስለዚህ እሱን ስልክ ቁጥሩን እርግጠኛ ከሆናችሁ ኦኬ ትላላችሁ ማለት ነው ስለዚህ በዚህ ስልክ አሁን ቬሪፊኬሽን ኮድ ይላካል ቬሪፊኬሽን ኮድ አስገባለሁ ማለት ነው ለዛሬ ላሳያችሁ የፈለኩት እንዴት አድርገን መቀየር እንደምንችል ነው ምክንያቱም አሁን ውጭ ሀገር ላላችሁ ግዴታ ወደ ኢትዮጵያ ስትመጡ ስልክ ልቀይሩ ትችላላችሁ ሳይን ኢን ማድረግ ሊኖርባችሁ ይችላል የተለያየ ስልክ ላይ ማለት ነው ኮምፒውተር ላይ ወይም ደግሞ ሌላ ስልክ ላይ ሳይን ኢን ማድረግ ከፈልጋችሁ ግዴታ የከፍታችሁበት ስልክ ስለሚያስፈልጋችሁ እንዴት አድርገን መቀየር እንዳለብን ነው ማሳያችሁ ማለት ነው ስልክ ካስገባችሁ በኋላ እንደምታዩት እዚህ ጋር ፎን ነምበር ላይ የቀድሞ ቦታ ላይ እንደዚህ ስልኩ ይቀመጣል ማለት ነው ስለዚህ አሁን በትክክል ስልክ አስገብተናል ማለት ነው ስለዚህ ዛሬ በዋናነት ላሳያችሁ የምፈልገው ነገር እንዴት አድርገን እንደምንቀየር ነው አሁን ውጭ ሀገር ለምትኖሩ ሰዎች ወደ ኢትዮጵያ ስትመጡ በጣም የሚያስቸግራችሁ ምክንያቱም ሌላ ስልክ ላይ ሳይኒን ለማድረግ ግዴታ ቬሪፊኬሽን ኮድ በስልኩ ስለሚያስፈልጋችሁ ግዴታ ስልክ መቀየር ይኖርባችኋል ማለት ነው ስለዚህ እንዴት እንደምቀየር ነው ማሳያችሁ እዚህ ኢትዮጵያ ከመጣችሁ በኋላ መቀየር ትችላላችሁ ግን በጣም ሪስክ አለው ምክንያቱም በከፍታችሁ በስልክ ቬሪፊኬሽን ኮድ ድንገት ሊጠይቅ ስለሚችል በጣም ሪስክ አለው ማለት ነው ስለዚህ ግዴታ
መቀየር ያለባችሁ እዛው አለበ ያላችሁበት ሀገር መጀመሪያ ስለዚህ ሳንመጡ እዛ ሆናችሁ ነው ማለት ነው። ወላ መቀየር ምንድነው የምናደርገው? ቀድም በመጣንበት ስቴፕ ክሮም ለከግባ በኋላ ፕሮፋይል ምክታችሁ አንድ ከነካን በኋላ ልክ እንደ ቀድሞ ሴቲንግ ላይ እንገባለን ማለት ነው። ለመጀመሪያው እዚህ ጋር መጀመሪያ የምትመጣልን ቪው ኦር ቼንጅ ዩር ጉግል አካውንት የምትለውን አንዴ ልክ እናደርጋለን። እሱን ክሊክ አድርገን ከነካም በኋላ እንደዚህ ይመጣልናል ማለት ነው። ስለዚህ አሁን እዚህ ጋር እንደምናደርገው ፐርሰናል ኢንፎርሜሽን የምትላለች እዚህ ጋር ሁለተኛ ላይ ከሆም ቀጥሎ ያለው ማለት ነው። ስለዚህ እሷን አንዴ ክሊክ አድርገን እንገባለን ማለት ነው። እዚህ ጋር እንደምታዩት ብዙ አይነት መረጃ ይመጣላቸዋል። ስለዚህ ቅድም ያስገባናት ቁጥር አለች እዚህ ጋር ለዚህ ሶን አንድ እዚህ ጋር ቀስታለች ሶን አንድ እንፈታለን ማለት ነው። ሶን አንድ ከንካ በኋላ እንደምታዩት እዚህ ጋር እኔ ያስገባው ስልክ ቁጥር እዚህ ጋር ቁጥሩ ይመጣላችኋል ማለት ነው። ስለዚህ እንደዚህ ከመጣላችሁ በኋላ ሶን አንድ ክሊክ አድርጋችሁ ከገባችሁ በኋላ እንደምታዩት እዚህ ጋር የስክሪፕት ምልክታለች የዴሊት ምልክትና የስክሪፕት ምልክታለች። ዴሊት ከነካችሁ ይሄ ለማጥፋት ነው። ስለዚህ የስክሪፕት ምልክቱን አንዴ ክሊክ አድርገን እንገባለን ማለት ነው። ስለዚህ እሱን ከነካን በኋላ ወደ ቀጣዩ ስቴፕ ይወስድናል ማለት ነው። ቅድም እንደነገርኳችሁ እዚሁ ሀገር ከመጣችሁ በኋላ መቀየር ይችላላችሁ። ግን ነገር ግን በጣም ሪስክ ስላለው እዛ ሆናችሁ መቀየር አለባችሁ ማለት ነው። ከዚህ ጋር እንደምታዩት ፓስወርዳችን አስገብተን ኔክስት እንላለን ማለት ነው። እዚህ ጋር እንደዚህ ይመጣላችኋል። ስለዚህ እዚህ ጋር ስልክ አስገብታችሁ አፕዴት ነምበር የሚለውን መንካት ነው። ዋና ምንም የሚያስቸግር ነገር የለም፣ ቀላል ነው። እዚህ ጋር የሚሰራ ስልክ መሆን አለበት የምትቀይሩት። ስለዚህ እሱን አስገብታችሁ ሰሌክት ማድረግ ነው ማለት ነው። ስለዚህ ስልኩን በትክክል ካስገባችሁ በኋላ ሰሌክት የምትለውን አንዴ መንካት ነው። ስለዚህ አሁን እንደዚህ ከነካችሁ በኋላ አፕዴት አደረግላችሁ ማለት ነው። ድንገት ቬሪፊኬሽን ኮድ ከጠየቃችሁ አንዳንዴ ደግሞ ላይ ጠይቃችሁ ይችላል፣ ዝም ብሎ አፕዴት ያደርገዋል ማለት ነው። ስለዚህ ይህን ይመስላል የዛሬ ቪዲዮችን። የቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ።